ሰላም ጤና ይስጥልን ውድ የዩቲዩባችን ተከታታዮች ዛሬ ደግሞ የፀሐይ ግርዶሽን በተመለከተ አዲስ መረጃ ልናደርሳችሁ ተከስተናል የፀሐይ ግርዶሽ በኢትዮጵያ ሰኔ 14 እሁድ ቀን 2012 ዓ ም እንደሚታይ ታውቋል በግርዶሹ 6 ሰዓት የሚፈጅ ጨለማ ይታያል በመላው ኢትዮጵያ የሚታይ ሲሆን በተለይ ወለጋ ጎጃም ጎንደር ደሴ አላማጣ እንጂባራ 98% ጨለማ ሆኖ እንደሚውል ተገምቷል ፀሐይ ወደ ሰሜን የምታደርገው ጉዞ በሙሉ ይገታል የዓለምን አሰራር የኢኮኖሚ የፖለቲካን የከፍተኛ የተፈጥሮ ኃይል ሊያገኝ ይችላል ብሎ ሳይንቲስቶች ሐሳባቸውን እየሰነዘሩ ይገኛሉ ቀለበታማ የሆነ የፀሐይ ግርዶሽን እንመለከታለን በዚሁም አጋጣሚ ሰኔና ሰኞ ገጥሟል ለበበሉ በምዕራብ ኢትዮጵያ እስከ ሰሜን ኢትዮጵያ ድረስ ግርዶሹ ይታያል ፀሐይ 98% ትሸፈናለች እንዲሁም ከማዕከላዊ አፍሪካ ከኮንጎ ይነሳል ሱዳን ኢትዮጵያ የመን ፓኪስታን ታይዋን ህንድና ቻይናን አቋርጦ ፓስፊክ ውቅያኖስ ላይ ያበቃል የፀሐይ ግርዶች በሚከሰትበት ጊዜ ይከሳታሉ ተብሎ የሚጠበቁ አበቦች የፈኩትን መልሰው ይዘጉታል የቤት እንስሳት ሊደነግጡ ወይም ሊረበሹ ይችላሉ የደመናና የነፋስ እንቅስቃሴ ሊዛባይ ይችላል ወይም የአየር ሁኔታ ሊቀየር ይችላል የኤሌክትሪክ ፍጆታ ሊጨምር ይችላል 2015 በተለይ በዚህ ቀደም በእንግሊዝ 4% ጨምሮ እንደታየ ይነገራል የኮሚኒኬሽን ሳተላይቶች ላይ መዛባት ሊከሰት ይችላል ወፎች መዘመር ሊያቆሙ ይችላሉ እና የመሳሰሉትን ግርዶሹን ለማየት የተመረጠች አገር ግርዶሹን ለማየት ኢትዮጵያ ተመርጣለች ግርዶሹ ደረቃማ የአየር ሁኔታ ያለበት አካባቢ ተመራጭ ሆኗል በተለይም ላሊበላ ሮሃ ላስታ ግርዶሹ የሚያቋርጥባቸው ቦታዎች ይሆናሉ ሙሉ ግርዶሹ የሚታይበት ወቅት ሰኔ 14212 ዓ ም ከሌሊቱ 11 ሰዓት ጀምሮ ይሆናል ከጠዋት 12 ሰዓት 45 እስከ ቀኑ 6 ከ33 በቀን ሜርኩሪንና ቬኔስን እናያለን ማስጠንቀቂያ በይን ለማየት አይቻልም አይንን ያሳውራል በሱቁ ውስጥ የሚሸጥ መነፅር መጠቀም አይገባም ለፀሐይ ግርዶሽ ተብሎ የተዘጋጀ መነፅር አለ መነጽሩ በአገር ውስጥ አይገኝም ሲጨልም ማየት እንችላለን ነገር ግን ያለ ለማየት አንሞክር አይናችን ሊፈስ ይችላል እባካችሁን እጠንቀቅ ምንጭ የመጋቤ ሀዲስ ሮዳስ ታደሰ የፌስቡክ ገጽ ላይ